ከቤተ እስራኤላዊ ኢትዮጵያውያን ሴቶች ወሲብን እንደ መደለያ ተጠቅመዋል ቤተሰቦቻቸውን እንዲያስመጡ አድርገዋል የተባሉ የእስራኤል ባለስልጣን ተከሰሱ ሊዮር ሰለሞን የተባሉ የእስራኤል ባለስልጣን ከስድስት ቤተ እስራኤል ኢትዮጵያውያን ሴቶች ጋር የወሲብ ግንኙነት በመፈጸም ቤተሰቦቻቸውን ከኢትዮጵያ ለማስመጣት እንዲፈቀድላቸው አስችለዋል በሚል መከሳሳቸውን የሩሳሌም ፖስት በድረ-ገጹ አስነብቧል ባለስልጣኑ ከስድስት ሴቶች ጋር ወሲብ ቢፈጽሙም የተከሰሱት በሶስት መሆኑን ያስታወቀው ጋዜጣው ፍርድ ቤቱ ያሳለፈው ውሳኔ ደግሞ የዘጠኝ ወር የማኅበረሰብ አገልግሎት ብቻ መሆኑን ገልጿል ሊዮር ሰለሞን የእስራኤል የሕዝብና ኢሚግሬሽን ከፍተኛ ባለስልጣን መሆናቸውን እየጠቆመው የጋዜጣው ዘገባ ሴቶቹ ቤተሰቦቻቸውን ከትውልድ አገራቸው እንዲያስመጡ ወሲብ ግንኙነትን እንደ መደለያ የመቀበሉን ሀሳብ ያመነጮት ባለስልጣኑ መሆናቸውን አመላክቷል ሴቶቹ ይህን ተግባር ለመፈጸም ያስገደዳቸው በኢኮኖሚ ችግር ላይ መሆናቸውና በእስራኤል ቤተሰብ ስለሌላቸው መሆኑን በፍርድ ቤቱ መገለጹን ረገጹ በዘገባው አካቷል ሊዮር ሰለሞን የወሲብ ጉቦ ተቀብለዋል ከሚለው ክሳቸው በተጨማሪ የባለሥልጣን መስሪያ ቤቱን እንዳታ ቤዝ በመጠቀም የግለሰቦቹን መረጃ ለማወቅ የህግ ጥሰት እንደቀረበባቸው አመላክተዋል